በአዲስ አበባ የሚከበረው የመስቀል ደመራ በዓል በርካታ ህዝብ የሚታደምበት እንደሆነ ይታወቃል። ይህ ክዋኔ አጠቃላይ በሰላም እንዲጠናቀቅ ደግሞ ከህብረተሰቡም ከፍተኛ ኃላፊነት ይጠበቃልና በአጠቃላይ በዓሉ በሰላም እንዲጠናቀቅ እየተደረገ ያለው ዝግጅት፣ ፖሊስስ እያደረገ ያለው ዝግጅት ምን ይመስላል ብለን የሚመለከተውን አካል እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ናቸው። እንኳን ደህና መጡ ኮማንደር። እንኳን ደህና ቆይ። እንኳን አደረሰት። እንኳን አደረሰ። ሰላም ነው? ሰላም ነው። እንግዲህ የመስቀል በዓል የአደባባይ በዓል ከመሆኑ ጋር ተያይዞ ያው የሰላም ማስጠበቁ ስራ እንደዚሁ በሰላም እንዲጠናቀቅ በርካታ ስራዎች መስራት ይጠበቃልና እንደው በዓሉ በሰላም እንዲጠናቀቅ ያከናወናችሁት ስራ ምንድን ነው እስቲ? እሺ፣ በጣም አመሰግናለሁ። በቅድሚያ ለመላው የእምነቱ ተከታዮች እንኳን ለበዓሉ በሰላም አደረሳችሁ ለማለት እንወዳለን በኮሚሽናችን ስም። ከዚህ በዘለለ እንግዲህ የአዲስ አበባ ፖሊስ ኮሚሽን እንኳን እንደዚህ አይነት በዓላት መጥተው ይቅርና በተለያዩ ጊዜዎች የሚደረጉ የተለያዩ ኢቨንቶች በከተማችን ላይ በሚደረጉ ሰዓት ላይ ቅድመ ዝግጅት ይደረጋል። በተለይ ይሄ በዓል እንግዲህ ያለንበት ወቅታዊ ሁኔታም ይታወቃል። ከዛ አንጻር ያን የሚመጥን ዝግጅት እንዳጠቃላይ በጸጥታው ስር ያሉ ተቋማት በአጠቃላይ በጋራ ሆነን ዝግጅት አድርገናል። የጸጥታና የደህንነት ግብረ ኃይሉን ጭምር ሁላችንም ሬዲ ሆነናል። ከዚህም ባሻገር እኛ መውሰድ ከሚገባና መረጃና ኦሪንቴሽን ባሻገር በተለያዩ ዙሪያ ያሉ ከዚህ ከበዓሉ ጋር ግንኙነት ያላቸው የሃይማኖት ተቋማትን ከዚህ ባሻገር ወጣቶችን፣ በጎ ፈቃደኞችን፣ ህብረተሰቡንም ጭምር አወያይተናል። በተለይ ደግሞ ከዚህ ከበዓሉ ጋር በተገናኘ የማስተናበር ስራ የሚሰሩ የሰንበት ትምህርት ቤት ወጣቶች አሉ። ከነሱም ጋር ሰፊ ውይይት አድርገናል። ከዛም ባሻገር እንግዲህ መላው የጸጥታ ኃይሉ በቂ ኦሪንቴሽን ወስዶ ዝግጅቱን አጠናቆ ወደ ስራ ገብቷል። ከትራፊክም አንጻር በተለያዩ ቦታዎች ላይ የትራፊክ መጨናነቅ እንዳይከሰትም ጭምር አማራጭ መንገዶችን ጠቁመናል። እንግዲህ ከዚህ በኋላ ያለው የበዓሉን መከበር መጠባበቅ ነው። ከዚህም ባሻገር ህብረተሰቡ በተለያዩ የሚዲያ አማራጮች ማግኘት የሚገባውን መረጃ በመስጠት በኩል በጣም በርካታ የሆኑ ስራዎች ተሰርተዋል ማለት ነው። እንደው ምናልባት ዋና ዋና የሚዘጉ መንገዶችንም እናንሳና ከህብረተሰቡ የሚጠበቀው ኃላፊነት ምንድን ነው? አሁ እንግዲህ በዓሉ በእውነት ለመናገር የመላው የኢትዮጵያውያን በዓል ነው። ምክንያቱም ከዚህ ከበዓሉ ጋር በተገናኘ በጣም በርካታ ሰዎች ወደ በዓሉ መከበሪያ ቦታዎች ላይ ይሄዳሉ። መስቀል አደባባይ ከሚከበረው የበዓል ዝግጅት ባሻገር በተለያዩ አልባራቶች በዓሉ ይከበራል፣ ደመራ ይበራል። ከዚህም ባሻገር በመንደሮች በተለያዩ መንደሮችም ጭምር ደመራ በዓል እንደሚከበር ይታወቃል። ስለዚህ ከህብረተሰቡ የሚጠበቀው ድርሻ በጣም ከፍተኛ መሆኑን በዚህ አጋጣሚ ለመግለጽ እንወዳለን። ከመስቀል አደባባይ ስንጀምር ወደ መስቀል አደባባይ እንግዲህ ከአምስት ሰዓት ጀምሮ ወደ መስቀል አደባባይ የሚያመሩ መስመሮች በሙሉ ዝግ ይደረጋሉ። ሁሉም ያው ዝርዝር ጉዳዩን በደንብ መግለጽም ይቻላል። ወደዚህ ወደ መስቀል አደባባይ የሚመጡ መንገዶች ሁሉ ዝግ ሲደረጉ ህብረተሰቡ ማድረግ የሚገባው ጥንቃቄ አለ። አንደኛ ነገር ያው ፍተሻዎች አሉ። ለፍተሻ ተባባሪ መሆን መቻል አለበት። በዓሉን ሊመጥን የማይችል በምንም ታምር ወደ በዓሉ ቦታ ላይ መምጣት የማይገባው ነገር ግልጽ ስለሆነ ዝርዝር ጉዳዩን መቼም ስለተገለጸ ብዙ መግለጽ የሚያስፈልግ አይመስለኝም። በዓሉን የማይመጥኑ ነገሮች ወደዛ ወደ በዓሉ የሚከበርበት ቦታዎች ላይ ይዞ መሄድ ፈጽሞ የተከለከለ ነው። ወደ መስቀል አደባባይ ብቻም አይደለም፣ ወደ ተለያዩ ደብር ቦታዎች ላይ ስለታማ ነገሮች የተከለከሉ ነገሮች፣ ጦር መሳሪያ አንዱን ከአንዱ ሊያጋጩ የሚችሉ የተለያዩ መልእክቶች በጣም ጥንቃቄ ሊደረግባቸው ይገባል። ለጸጥታ ኃይሎች ፍተሻ በጣም ተባባሪ መሆን ያስፈልጋል። ያው ሰላምና ደህንነቱ የጋራ ነው። እኛ በጋራ ካልጠበቅ ነው ሊፈጠር የሚችለው ነገር በኋላ ሁላችንም ነው ዋጋ የሚያስከፍለንና ህብረተሰቡም ኃላፊነቱን በተገቢው አግባብ መወጣት ይጠበቅበታል። አካባቢውን ማየት አለበት። አጠራጣሪ ነገሮች በሚያጋጥሙ ሰዓት ላይ የተለየ እንቅስቃሴ የሚያደርጉ ሰዎች ወይም ቡድኖችም ሊሆን ይችላሉ። በሚያጋጥም ሰዓት ላይ ቶሎ መረጃ መስጠት መቻል አለበት። ብዙ ጊዜ መረጃ መስጠት አለበት እያልን ስንናገር መረጃ መስጠት ብቻ አይደለም፣ መረጃው በተገቢው ደቂቃ በተገቢው ሰዓት መድረስ መቻል አለበት ለሚመለከተው አካል። መረጃ ቶሎ በመድረሱና ባለመድረሱ የሚፈጠሩ ነገሮች እኩል አይደሉም፣ ውጤታቸው እኩል አይመጣምና መዘናጋት አያስፈልግም። አሁን በብዙ ቦታዎች ላይ የምታያቸው መዘናጋቶች መኖር መቻል የለባቸውም። በዓሉ የጋራ በዓላችን፣ በጣም በርካታ የውጭ ሀገር ዜጎች ቱሪስቶች የሚመጡበት ነው። በዓለም አቀፍ ደረጃ ተቀባይነት ያገኘ በዓል ነው።
ኢትዮጵያን ከፍ የሚያደርግ ስለሆነ ሁላችንም ኃላፊነታችንን መወጣት መቻል አለብን። ከዚህ ባሻገር እንግዲህ የሚዘጉ መንገዶችን በተመለከተ አስቀድመን ለሚዲያዎችም ገልጸናል። በዚህ በተክላይ ማኖት መስመር ላይ የሚመጡ በአጠቃላይ እዚህ ኢሚግሬሽን ጎማ ቁጠባ አካባቢ፣ ሰንጋተራ አካባቢ ዝግ እናደርጋለን። ከጦር ኃይሎች አካባቢ ለሚመጡት ደግሞ ሜክሲኮ አካባቢ ዝግ እናደርጋለን። ከመገናኛ ለሚመጡት ደግሞ ኡራኤል አካባቢ ነው ዝግ የምናደርገው። ከቦሌ የሚመጡት ከደንበል አልፈን ዝግ እናደርጋለን። በሁሉም ቦታዎች ላይ በርከት ያሉ የፖሊስ አባላት ይገኛሉ። የትራፊክ ፖሊስ አባላትም በርከት ያሉት እዛ አካባቢ ላይ ያለው። ስለዚህ መረጃዎችን መስጠት ይቻላል። ይለፍ ለሌላቸው ተሽከርካሪዎች ዝግ መሆኑን ህብረተሰቡ መገንዘብ መቻል አለበት። ከዚህ ባሻገር አይታወቅም፣ የታመመ ሰው ማለት ወደ ሆስፒታል የምትሄድ እርጉዝ ሊያጋጥም ይችላል። የትራፊክ ፖሊስ አባሎቻችን መረጃ ማሳየት ያስፈልጋል። ከነሱ ጋር መረጃ መለዋወጥ ያስፈልጋል። በዚህ አይነት መልኩ በዓላችንን በተገቢ ሁኔታ እንድናከብር እንግዲህ የአዲስ አበባ ፖሊስ በዚህ አጋጣሚ መልእክቱን ያስተላልፋል። በእኛ በኩል አጠቃላይ ያለን ዝግጅት ተጠናቋል፣ ወደ ስራ ገብተናል ማለት ይቻላል። መላው የፖሊስ አመራሩ ከኮሚሽነሩ ጀምሮ እስከ ዘቡ ድረስ ያለው ሁሉም ስታንድ ባይ ላይ ነን። ስለዚህ ሁላችንም ትኩረታችን በሙሉ እዚህ ስራ ላይ ነን። ስለዚህ እኛ የምንሰራው ስራ ብቻ ውጤት ስለማይኖረው እንግዲህ ባልኩት መጠን ህብረተሰባችን ተገቢውን ትብብር እንዲያደርግ ለመጠየቅ ነው። እንደው ምናልባት ምክትል ኮማንደር፣ እዚህ የሚነሳው መስቀል በየአካባቢውም ህብረተሰቡ ደመራውን አዘጋጅቶ አብሮ የሚያሳልፍበት በዓል ነው እና ያው ደመራ ሲባል እሳቱ አለ፣ ምን አለ፣ ብዙ ጥንቃቄዎች መደረግ እንዳለበት ይሰማኛል እና በርካታ ሰውም በጋራ ሆኖ ተሰብስበው የሚያከብረው ክብረ በዓል ስለሆነ ከዚህ አንጻርስ መደረግ ያለባቸው ጥንቃቄዎች ምንድን ናቸው? በየሰፈሩ ያሉ ደንብ አስከባሪዎችም በዚህ ረገድ ከህብረተሰቡ ጎን ሆነው በሰላም እንዲጠናቀቅ ምን ማድረግ አለባቸው? አዎ እውነት ነው። እንግዲህ ከመስቀል አደባባይ ባሻገር ቀደም ሲል እንደገለጽኩት በየመንደሮቹ የአድባራቱ ደመራ ይከበራል። ከደመራው ማብራት ስነ ስርዓት በኋላም የተለያዩ ደስ የሚሉ ፕሮግራሞች አብረውን ሲዋረድ የመጡ የጋራ አብሮነት ነገር እዛ አካባቢ አለ። ስለዚህ ደመራው ከመደመሩ በፊት ጀምሮ አካባቢው ነፃ መሆኑ መረጋገጥ መቻል አለበት። ደመራውን ስንደምረው በአካባቢው ላይ ለአደጋ የሚያጋልጡ ነገሮች አለመኖራቸው መረጋገጥ መቻል አለብን። በየአካባቢው ያሉ የደንብ ማስከበር አባላት፣ የጸጥታ አካላት በነገራችን ላይ ከጀርባም እንደ ደጀን ሆኖ የሚያገለግሉ በጣም በርካታ የፖሊስ አባላት አሉ፣ ፓትሮል ያደርጋሉ። ስለዚህ እነሱ ቦታውን ማየት አለባቸው። ወጣቶች፣ በአካባቢው ላይ ያሉ ተለቅ ተለቅ ያሉ ሽማግሌዎች ወይም አዛውንቶች ቦታውን ማየት መቻል አለባቸው፣ ነፃ መሆኑን ማረጋገጥ አለባቸው። ከዛም ባሻገር ፖሎች የሚቃጠል ነገር ኤሌክትሪክ ኬብል እንደዚህ ነገር ወይ ባህር ዛፍ እንደዚህ ሊቀጣጠል የሚችል ነገር መኖር አለመኖሩን ማረጋገጥ አለበት። ሳልናገር የማላልፈው ከዚህ በዓል ጋር በተገናኘ ርንችት መተኮስ ፈጽሞ የተከለከለ መሆኑን ሁሉም የህብረተሰብ ክፍል ሊገነዘብ ይገባል። ርንችት የምንተኩስበት ምክንያት ደስታውን፣ ፈንጠዝያውን፣ ዲኮሬሽኑን ጠልተነው አይደለም። የሀገራችን ያለችበት ወቅታዊ ሁኔታ ይታወቃል። ስለዚህ ለወንጀል ፈጻሚዎች፣ ለሽብርተኞች ክፍተት መስጠት የለብንም። እንደውም ርንችት የሚተኩሱ ግለሰቦች ካሉ ለነሱ ሽፋን ለመስጠት ሆን ብሎ ታስቦ እንደሆነ ስለሚገመት ህብረተሰቡ ወዲያውኑ ጥቆማ በመስጠት በየአካባቢው ላሉ የጸጥታ አካላት መረጃ በመስጠት ተባባሪ መሆን ይጠበቅበታል። ይሄን ልናደርግ የምንችል ከሆነ በዓላችን ያለአንዳች የጸጥታ ችግር በሰላም እንደሚጠናቀቅ ተስፋ እናደርጋለን። በሰላምም ይጠናቀቃል፣ በእርግጠኝነት ይጠናቀቃል ተስፋ እናደርጋለን። እኛም በአዲስ አበባ ፖሊስ የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ እዚህ ሲሎ ተገኝተው ለሰጡን ሰፊ ማብራሪያና ገለጻ ከልብ ነው የማመሰግነው። እኔም አመሰግናለሁ።